tacidi nagyoba kayro kadukada idi እንኳን አደረሰሽ እንኳን አብሮ አደረሰ ባል እንዴት ነው ባል አልহামዱሊላህ ማሻአላ ደስ ይላል ኢባዲ መሐመድ አፋር እንደ የተለየ መጠሪያ ያለበት ሰፈር ነው የምትኖሪው ወይስ ባጠቃላይ አፋር ብለኝ ነው አሜን እኔ አፋር ብልሻለኝ ባል ምን ተናየው አለ አሁን ወጣችን በተለያየ ካታጎሪ በሆነበት ሁኔታ ውስጥ ሷም እዚያ አፋር ማለት አልፈለገችም አፋር አፋር ለዲ በጣለኝ ኦፍ ኮርስ ዛሬ እንግዲህ ባዲ አንቺን እዚህ ድረስን ጋብዝ ብለን አይደለምና አፋር ማህበረሰብ የሚሰራቸው የባህል ምግቦች አሉት ባህል አለው መጋጋጫዎች አሉት እነዚህን ይመስል እነዚህ ቋላ የሰቀልናቸው ቆንጆ መጋጋጫዎች ናቸው እንደው እስኪ አንዱ ምግብ ምን ይባላል ምግቡ ራሱ ያፋር ምግብ አንዱ አሁን ለታሳይን ፈቃደኛ ነው። ኦኬ መጀመሪያ እዚህ ቦታ ላይ የአፋርን ምግብ የአፋርን ባህል እንዳስተዋውቅ ስለጋበዛችሁኝ ከልብ አመሰግናለሁ። It's my pleasure. እዚህ ጋር ትንሽ ማስተዋወቅ የፈለኩት እነዚህ የባህል ጌጣጌጦች ናቸው። ይሄኛው ማራገቢያው ሞስት ብዙ ጊዜ ለሙሽራ ሙቀት ሀገር ስለሆነ ያው እንደምታውቁት አፋር በጣም ሙቀት ሀገር ነው። ሚዜዎቹ ሙሽራውን ያራገቡታል። ሲን ያራገኛል። ያው ሙሽራ ክብር ነው። 40 ቀን በእኛ ባህል ሙሽራ በጣም ይከበራል። እሱ ሳይታጠብ እጁን ራሱ ከታጠብክ ምግብ ከምግብ ተነስተ ከሱ ቀድመህ ራሱ እጅህን ተነስተ ከታጠብክ ተታስ ቅጣት አለ ስራት አለ ወይ ካሳ ወይ ቅጣት ወይ በካሳ ይለወጣል። አፋር ብዙ ባህል ዋይድ የሆነ ባህር ያለው የራሱ መተዳደሪያ የራሱ ባህል ካልቸር ያለው ሰውና ይሄኛው አይ ትራይ ብዙ ያገኙሃቸው ነገሮች ይሄው ምንጣፉም ጨርቃችን ነው ሽርጣችን ነው ያፋር መስነፍ ይባላል ያፋር ሴቶች የሚታጠቁት ሽርጥ ነው አም ሶሪ ቻው ለዚ ተጠቅመሽው ያ አሁን ትንሽ ባህሉን ትንሽ ለማሳየት ያው ያለነው አዲስ አበባ ስለሆነ ብዙም እቃ አክሰስ ስለሌለን እኔም ያው አለባበሴንም ያፋር ባህል አርጌ ነው እነዚህም እንደዛው ናቸው እነዚህ እንደማንኛውም አፋር ቤት ውስጥ ህብረተሰብ እንደ መስቀያም ይሆናል እንደ መጣ አገልግሎትም ይሰጣል እንደ መጠቀሚያም ይሆናል ወይም መገልገያም ናቸው ኦፍ ኮርስ አሁን እዚህ ጋር ያፋር ምግብ ዋናው ቶብኖ ይባላል ስፔሻል ለበዓልም ለሙሽራም ለአራስም ምርጥ የተባለ ምግብ ነው ኒትሪሽየስ ነው ሞር ደሞ የሚሰራው እዚህ ጋር ላሳያችሁ የሚሰራው ከቴምር የደረቀ የግመል አፋር ወይም የግመል ወይ የፍየል ስጋ ነው ባለው አፋሮች እንደምታውቁት አም ሶሪ እኔ አፋር ሪፕረዘንት አላረጋም ግን አፋሮች በጣም ፊት ናቸው በጣም ሸንቀጣ ናቸው ባቲ ኦፍ ኮርስ ስላንተ መንገር የለብኝም ትንሽ ህብረተሰቡን በዚህ አጋጣሚ ለማስረዳት ነው አፋር በጣም ሸንቀጣ የሆነ ህብረተሰብ ነው በጣም የሚመገቡት ወተት ስጋ የግመል ስጋ ወይ የፍየል ስጋ የበግ ስጋ አይበላም አፋር ብዙም አይንጠቀምምና እዚህ ጋር ሁኔ እኔ ያዘጋጀሁት የግመል ስጋ ቋንጣ የደረቀ ስጋ የግመል ስጋ ቋንጣ ኦፍ ኮርስ ዊ ካን ዩዝ የፍየልም ይጠቀማሉ ሁለቱ ነው ቋንጣ ነው እዚህ ጋር ምግቡ ላይ የምንገለገለው ቴምር ነው ይሄ ደግሞ የተቆላ ማሽላ ነው እንግዲህ ይሄ ቶብኖ ይባላል ቶብኖ ማለት የአፋር ስፔሻል ምግብ ነው ስፔሻል ዴይስ እንደ ኢድ ለሙሽሮች ለአራሶች በጣም ኒትሪሽየስ የሆነና የተመጣጠነ ነው እንግዲህ እንዳልኳችሁ ያፋር የሚበላው የግመል ስጋ ነው ስለዚህ እዚህ ጋር የተጠቀምኩት የግመል ስጋ ነው የሚሻለውም ፕሪፈር የሚደረገውም የግመል ስጋ ስለሆነ የደረቀ የግመል ስጋ ቴምር የተቆላና የተፈጨ ማሽላ የፍየል ቅቤ እና ይሄ ቅመም ነው ስፓይስ ነው ከሙን እንለዋለን ከሙን የሚባል ቅመም ነው የሚጀምረው ከቴምሩ ነው ተምሩ ፍሬውን አውጥቻለሁ ከዛ በኋላ በደንብ ተደርጎ ይፈጫል በጅ ቋንጣውም ተወቅጧል ተደርቆ በደንብ ተወቅጧል ከዛ ቴምሩን በደንብ ካሸሁ በኋላ ሌላ ጎርጓዳ ሳህን ላይ አደርጋለሁ መቀላቀልበት ሁሉንም ማለት ነው
ከዛ ተምሩ በደንብ ይታሻል። ከታሸው ተምር ከጨረስኩኝ በኋላ አሽቼ ከጨረስኩ በኋላ እዚህኛ ቦላ ያቀርባል። ብራጋች ይከተላል እና ያው በጣም ኒትሪሽስ ነው። ያው እንደምታቁት ተምር እዛ አካባቢ ይበቅላል። በጣም ይበቅላል። በጣም አዎ፣ ተምር ይበራሃ። አንዳንድ ሰው ምናልባት ተምርን ከውጭ ብቻ የሚመጣ ነው። ኖ ዌይ ባይ ዘ ዌይ ተምር ይበራሃ ተክል በጣም በራሃ የሚወድና የአንደር ሲ ሌብል ያለ ነው አገራችን እንደምታቁት። ከባህር ወለል ዝቅታ በታችና በጣም ወቃት ሀገር ነው አፋር ማለት። በጣም ብዙ ማዕድናት ያለው ሪሶርስ ያለው ሀገር ነው እንደምታቁት። የሉሲ አርኪኦሎጂስቶች እንደሚገልጹት ጥንታዊ አጥንቶች የተገሉበት ላንድ ነው። እሱም አንድ ትልቅ የቱሪስት አትራክሽን እንደመሆኑም ከዛም ቀጥሎም ብዙ እነ ዳሎል አሉ፣ እነ ኤርትራ አሊ አሉ። በተፈጥሮ የተፈጠሩ የሚገርሙ ዲፕሬሽኖች አሉ። እንደምታውቁት አፋር ደግሞ በትሪያንግል ያሉ ስኖት ኢትዮጵያ ብቻ አይደለም፣ ኤርትራ፣ ጅቡቲ፣ አፋር ትሪያንግል ይባላል። ሶስት ቦታ ላይ ያሉ ህብረተሰብ ነው። ኤርትራ ላይም አሉ፣ ጅቡቲ ላይ አለ፣ ኤርትራ ላይ አለ፣ ጅቡቲ ላይ አሉ፣ ኢትዮጵያ ላይ አሉ። ቋንጣውን እየጨመርኩ ነው። ተፈሪትን ምን ያለውን ቋንጣ የደረቀ የተወቀጠ የግመል ቋንጣ የግመል ቋንጣ ኦፍ ኮርስ ይሄ ቋንጣው በደንብ ይታሻል። ቋንጣው ከቴምሩ ጋር በደንብ ይታሻል። ቋንጣው በጣም ከሌሎች የበግ ወይም ደግሞ የበሬ ስጋ ይለያል። የግመል ማለት አንዳንድ ሰው የግመል ስጋ እስኪለምድ ድረስ በጣም ይቸገራል፣ ወተቱንም ጭምር። አፋር አካባቢ ይሄ ችግር እንዳልሆነ አውቃለሁ። አዲስ ለሚመገብ ሰው ምንድን ነው የምትመክረው? ቀጥታ አሁን ይህ ምግብ ቢበላ ወይም ደግሞ ወተት ቢጠጣ የግመል ወተቷን ቢጠጣ እንደዚህ ያደርገዋል እንዲህ ያደርገዋል ስጋው እንዲህ ያደርጋል የሚባል ነገር እንግዲህ። አዎ፣ ምን ሚስጥር አለው መሰላችሁ? አፋር በጣም የሚገርም ሳይንቲፊክ የሆኑ ሰዎች ናቸው። ስጋና ወተት አንድ ላይ አይበሉም። ወተት ሲበሉ ኦንሊ ወተትና ዳቦ ነው የሚበሉት። አሁን እዚህ ለመስራት አይመችም እንጂ አፋር እንደ ማንኛውም ፓስቶራሊስት የራሱ ዳቦ አለው፣ አሰራር አለው። እሱ በቀሎ፣ ማሽላ እንደ የእንትኑ የሚሰሩ በጉድጓድ ውስጥ ተደርጎ የሚሰራ ሌላም ደግሞ ልክ እንደ ፓንኬክ እንደ እንጀራ አበሻ እንጀራ ሆኖ የእኛ ግን አነስ ይላል። ሉህሎ የሚባለው አይ አንተ። ስለዚህ አሁን ክትፎ በልቶ እርጎ በላዩ ላይ ለሚጠጣ ሰው ጥሩ የሚያስተምር ነገር ነው። በጣም በጣም የተወገዘ የተከለከለ ነገር ነው። ዛሬ ወተት ከጠጣ ሲጀምር በቀን ተመጋቢም አይደለም። የሚገርም ነው። ህብረተሰቡ በጣም ስትሮንግ ነው። አየሩንም ለመቋቋምም ምግብ እኮ ብዙ መብላት እኮ እንትን ነው፣ ሄቪ ነው የሚሆነው። ዩ ካንት ቢ አክቲቭ እና ሞስት ኦፍ ዘ ታይም ብዙ ወተት ነው የሚጠጡት። ወተት በጣም ፕሪፌር ያደርጋሉ፣ ወተቱና ዳቦውን እንዳልኩ ማለት ነው። ያንን ዳቦና ወተት ሲበሉ ስጋ አይበሉም። ስጋ እርድ ነው፣ ይታረዳል። ግመል በጣም ትልቅ ነው፣ ፍየሎችም ኦፍኮርስ ይታረዳሉ። ስጋ ሲበሉ ደግሞ ስጋውን ብቻ ነው ተሰባስበው። ያው እንዳልከው ሶሻብል ነው፣ የአፋር ህብረተሰብ ነው። ግመል የሚያክል ነገር ታርጎ ግን አብሮ ነው የሚበሉት። ስለዚህ የግመል ሲበሉ ደግሞ ወተት ጋር አይጠጉም። ውሃና የግመል ስጋው ብቻ ወተት አይነኩም። ስለዚህ ማባያ ምናምን የሚባል ነገር ኖ ዌይ። ባርቢኪ ያላቸው አፋሮች የሚጠብሱበት እዛው ያርዱትና እየጠበሱ ኢቨን ይሄ እንደ ሌላው ማህበረሰብ ሚጥሚጣ ዳጣ ምናምን አይጠቀሙም። በራሱ በቅባቱ አድርገው እሳት ላይ ይጠብሱትና ከዛ አብረው ዳቦም እንጀራም አይለም። በቃ ስጋ ሲበላ ስጋው እየቆረጡ ስጋውን ብቻ ነው የሚበሉት። This is the original Afar ባህል ነው የምነግርህ፣ የነበረው ቲፒካል ባህራችን። ወተት ደግሞ ሲጠጣ ጊዜ ወተቱን ነው፣ ወተትና ዳቦ ነው የሚጠጣው። አይበላም፣ በጣም የተከለከለ ነው። ስጋና ወተት ከበላህ ትታመማለህ። ደፍነትሊ ይሄ ግልጽ ነገር ነው፣ ትታመማለህ ብሎ ነው የሚታመነው። ስለዚህ አይበላም። በቃ ይሄንን በደንብ ከታሸ በኋላ የማደርገው ቀጥሎ ማሽላ ዱቄቱን ነው የምጨምረው ማለት ነው። የማሽላ ዱቄት የማሽላ ተቆልቶ የተፈጨ የማሽላ ዱቄት። ማሽላም እዛው አካባቢ አለ። ያ አዎ፣ ማሽላ አፋር እንደውም በኦልድ ዴይስ በፊት በደንብ የሚጠቀሙት ማሽላ ነው። ማሽላ እና በቀሎ ይጠቀማሉ። ስለዚህ ይሄም ከዚህ ጋር በደንብ ይታሻል። ከዛ ከቅመሙ ትንሽ ይደረጋል። ከሙን ይታለው። አዎ አዎ፣ ከሙኑ እስካሁን ግን እንደው ሰተብኝ
ለፕሮግራሙ በጣም ይጥማል ተቀምስታላችሁ በጣም የሚጠብቅብ ነው አሁን እንተነነ ምንድነው ማሽላና ቋንጣና ቴምሮ በደንብ ተዋህደዋል በደንብ ካዋህድን በኋላ መጨረሻ ምን ጨምረው ቅቤውን ይሆናል የፍየል ቅቤ ነው ኦፍ ኮርስ የፍየል ቅቤ አፋር የሚጠቀመው የፍየል ቅቤ ነው የከተማ ሰው የፍየል ቅቤ መኖሩ ራሱ አያውቅም አዎ በጣም የሚገርመው እሱ ነው የፍየል ቅቤ መድኃኒት ነው ለምን አይ ለምን ሳይሆን እንዲሁ ለሰው ሊጠቃሚ ነው ምክንያቱም በጣም ጠቃሚ ነው ባህሪዋ አመጋገባው ወስድ የማትበላው ቅጠል ነው ሁሉንም አይነቅጠ ነው በለውና እዛ ቅጠል ውስጥ ያቋቸው አላፋሮቹ የመበላው ቅጠል መድኃኒትነቱን ማለት ነው አንተም ራሱ በሆነ በቡና በመናም የሚወሰዱ ቅጠሎች አሉ አለ መድኃኒት ተብሎ እነሱ ሁሉ ስለምበላ ከሷ የሚወጣው ስጋዋ ቅቤዋ መናም መድኃኒት ተብሎ ከዛም በተረፈ ያ ነው ትልቁ ሪዝ ነው ብዙ አይነት ቅጠላ ቅጠሎች ስለምትበላ ነው ከዛም ቀጥለው ደግሞ የፍየል ቅቤ አይረጋም አይረጋም ኦኬ በጣም የሚገርመው በዚህ ቴምፕሬቸርን ብታስቀምጣው የፈለገ ጊዜ ቢቆይ አይረጋም ቀጭን ነው ሁሉ ጊዜም ይሆነው ማለት ነው ያ ደግሞ የሚያሳየው ሳቹሬትድ ፋት እንዳልሆነ ነው ለጤናችን ሰውነታችን ውስጥ ገብቶ አው ጥሩ ኮሌስትሮል ነው እንጂ የሚረጋ ወይ ደግሞ አለ አይደል ለበሽታ የሚዳርግ አርትሪዎችን ማይዘጋና ጤነኛ ፋት መሆኑን ነው የሚያሳየው እና that's the reason አፋሮች ብዙ ጊዜ ሸንከት ብሎ ይቀመጥ አይደለም ያ ብዙ አመጋገባቸው በጣም የሚገርም ነው ከተፈጠሮ ጋራ ኦፍ ኮርስ ካሉበት ክላይመንት ጋራ ሁሉም ነገር እኮ ከህይወት ነው አይደለ አሁን ለምሳሌ ባህር ዳርቻ ላይ ያሉት አሳ ነው የሚበሉት አሳ ተመጋቢ ናቸው ብዙ ጊዜ የቀይ ባህር ዳርቻ ላይ ያሉት ብዙ ጊዜ ምግባቸው አሳና ቂጣ ኦፍ ኮርስ የአረብ ኢንፍሉዌንስ አላቸው እዛ አካባቢ ያሉት ስለዚህ እዩ ዳ አሳ ምናምን ያለው አፋ አሁን ቅቤ ልቀላቅለው የፍየል ቅቤው የፍየል ቅቤውን እንጨምራለን መጠኑ የሚታወቀው ኦልሞስት በምትሰራው እንደምትሰራው ብዛት ነው የሚሆነው ከዛ መልሰን ሜሽን አረጋለን ማለት ነው እንዳስፈላጊነቱ ቅቤው መጨመር ካለበት እየተጨመረ ይሄዳል ማለት ነው በቃና ይሄ በደንብ ከተዋሃደ በኋላ እንደዚህ ፍርፍር ያለ ነገር ይሆናል ማለት ነው። ስለዚህ ይሄ ምንድነው የሚባለው አሁን? ቶብ ነው ይባላል። ቶብ ነው። እህ ጨርሰናል አሁን እዚህ ማለት አሁን ይሄ ሰርቶ ያለቀ አዎ ይሄው ተሰርቶ ያለቀለት ይሄ ማለት ነው የቀረበው ምግብ ማለት ነው ቶብ ነው ይሄን መስላል ስለዚህ ላቅብሳችሁ ወይስ ወደ ሌላ ማሰራር ብሄድ በየቤታችሁ እንግዲህ በየቤታችሁ ሆነው ይሄን ፕሮግራም የሚከታተሉ ይሄን ይባል ፕሮግራም የምትከታተሉ በየቤታችሁ ናችሁ እንግዲህ ይሄንን ቶብ ነው አይደል አዎ ቶብ ነው ባህላዊ አዎ ባህላዊ አፋር ምግብ እንድትበሉ አዎ እንጋብዛለን አሳውን ምን እንዳያችሁት ነው እርጥብ ቴምር አለው ደረቅ ተምርም አለው እርጥብ ተምርም አለው ቴምር በጣም የሚበቅልበት ቴምፕሬቸር ያለው አገር ነው በጣም ነው የሚበቅለውም በጣም ነው አፋር ከዛ ምንድነው እንትኑ የትንቋንጣ የግመል ወይ የሚፍየል ቋንጣ አቬለብል የሆነውን ቴምር የፍየል ቅቤ እና ቅመም ትንሽ ይጣፍጣል አይደል በጣም ስፔሻል አይደል በጣም ኒትሪሽየስ ነው ሪች ነው ባይ ዘ ዌይ በጣም ብዙ አይነት ቴምር እንደምታቆት በጣም ሪች ሆነ ብዙ የተመጣጠነ ነገር ያለው ነው የግመል ስጋም ነግሬያቸዋለሁኝ በጣም ዘርፈ ብዙ አይገኝም እንጂ ይገኝማ ኖሮ እና የግመል ወተትን ለመጠጣት ለምትፈልጉ ሰዎች እንዳልኳችሁ ግመሉ የግመል ወተቱ ራሱ ሪች ስለሆነ በቂ ስለሆነ ዩ ዶንት ኒድ ኤኒ ሌላ ተጨማሪ ምግብ አያስፈልግም ወተቱ ወተቱን በመጠጣት ለብዙ ነገር ጠቃሚ ስለሆነ እንዳለው አይገኝም እንጂ ተመልካቾቻችን ፕሮግራማችንን እየተከታተላችሁ እንደሆነ ተስፋ እናደርጋለን ቀደም ሲል ተከታተልነው በአፋር የባህላዊ ምግብ አዘገጃጀት ያየነው ቀጥሎ ደግሞ በባህል ወይም በእንደዚህ አይነት በባህል ቀናት የሚዘጋጅ የዘመናዊ ጣፋጭ የሆነ የምግብ አዘገጃጀት ነው ኢባድ ይመታሰየ ወደዛ እናልፋለን ኦኬ
እንግዲህ አፋር እግረ መንገዱን ባህላዊ ምግብ ብቻ ሳይሆን ዘመናዊ ምግቦችም እየበለየ እየሰራ እንደሚጠቀም ነው። አዎ በጣም በጣም አፋር ሞር አረብ ምግብ ነው የሚበላው ማለት ይቻላል። ሞስት ምግባችን ራይስ ነው። ቂጣ ምን በላለን? ፒታ መለዋህ እንለዋለን። ፓስታ ሞክሮኒ ነው መበላላችን። ብዙም እንደ መሃል አካባቢ ሰው አይደለም እንዳልኩም የሲቪላይዜሽኑ የመጣበት የአረብ አካባቢ ስለሆነ የሱ ኢንፍሉዌንስ አለ በላላችን ላይ። ሞስት ኦፍ ዘ ታይም ጣፋጭ በጣም እንበላለን። አሁን ማውራው ስለዚህ ዘመን ነው። ይሄ በካስተርድ ኬክ ነው የሚባለው። ካስተርድ ኬክ ነው ለምን ያ እንለዋለን? እኛ ደግሞ ኖርማሊ ካስተርድን በጣም ሞስት ኦፍ ዘ ታይም እንጠቀማለን። ካስተርድን ብቻውን ከፍሩት ጋር ከምንም ጋር ካስተርድ በጣም ኮንሱም እናደርጋለን። እና እኛ ኖርማሊ ከአረቦች አይደል እንዳልኩ ለበንያ ነው የምንለው። ስለዚህ በአፋርኛ ይሄ ለበንያ ኬክ ይባላል። ወተት ይበዛዋል ማለት ያ ክሬም ወተት? አዎ ወተት ይበዛዋል። ክሬም ሁለት ነገር ነው እዚህ ጋር ያሰራሁት። አንደኛ ካስተርድ ክሬሙን ሰርቻለሁ። ከውስጥ ደግሞ ኬክ አለው ስፖንጅ ኬክ ኖርማል ይሄ ተቆራጭ ነው የምንለው ኬክ የለም። እሱን ኬክ ሰርቻለሁ። ስለዚህ ምን አለ መሰላችሁ ሁለቱን፣ አንደኛው ኬኩ ሶፍት ኬክ ነው በዚች ፕሌት በራሷ ሳይዝ ተሰርቶ ከዛ በኋላ መሀሉ ተቆርጦ ከላይ ያለው ደግሞ ኖርማሊ ሶፍት ኬክ ስናበስል ከላይ ብራውን ይሆን የለ እሱ ቀስ ብሎ ተነስቶ ሁለት ሌየር ተደርጎ ልክ እንደ ኤኒ ክሬም ኬክ ማለት ነው ስንሰራ እንደምናደርገው በቢላዋ መሀሉ በደንብ ይቆረጥና ከዛ ግን ዋና you can try it why not በጣም ነው የሚጥመው። በጣም I'm telling you ያው ካስተርዱ ነው ካላየው ለበኒያ የሚባለው ማለት ነው። በጣም ነው የሚጥመው። በጣም የአፋር ኮመን የሆነ የአፋር ጣፋጭ ምግብ ነው። አነሳሰኩ ምትመለስበት አይመስልም። ቀጥታ ተመልካቾቻችን እንግዲህ ማቆም አልቻልንም። በጣም ይጣፍጣል። ለበንያ ኬክ እንለዋለን። እንዴት ነው የሚዘጋጀው? በጣም ይጣፍጣል። ስለዚህ አዎ መጀመሪያ ኬኩን ሶፍት ኬኩን ኖርማሊ እንዴት እንደሚሰራ አንዴ ላሳያችሁና ከዛ ቀጥዬ ይሄንን ሶፍት ኬክ ለመስራት ወደ አራት ፍሬ እንቁላል እንጠቀማለን። ዘመናዊ አፋር ደግሞ ኦፖዚት ኦፍ ዘ ኦልድስ አፋር ነው። በጣም ጣፋጭ አሁን እንቁላል እንወዳለን። አሁን ዶሮ ምናምን ይኖራል። ዶሮ ምናምን ብዙ ጊዜ ፍየል ነው የሚታወቀው። ይሄዳል ከመሀል ሀገር ይሄዳል። ከአዲስ አበባም እኛ እኮ ብዙ እንትን አለን፣ ኦፕሽኖች አለን። ከጅቡቲም ይገባል ወደ እኛ ሀገር፣ ከዚህም ይገባል። እና ወደ አራት እንቁላል ብያለሁኝ። ወደ 6 ማንኪያ ስኳር። ይሄ ማንኪያ ነው ጭልፋ ነው? ማንኪያ ነው ቴብል ስፑን መሰለኝ። ሹርባ ማንኪያ ማለት ነው። ከዛ እሱን ቫኒላ እናረጋለን። በክዳኑ ወይ ደግሞ በሻይ ማንኪያ ማድረግ ይቻላል። አንድ ቫኒላ እናረጋለን። ፍሌቨር ይሰጠዋል ቴስቱን፣ የቫኒላ ቴስት እንዲኖረው ያረጋል። ከዛ በኋላ እንመታዋለን ማለት ነው። እንቁላል መምቻ ነው መምታት ማለት ነው። ይህንን በደንብ ከመታን በኋላ ይህንን በደንብ መመታት አለበት፣ ምክንያቱም ኬኩ እንዲነፋ ስፖንጅ ስለሆነ መሀሉን ቆርጠን ስለሆነ ካስተርድ ክሬሙን የምንቀባው ትንሽ በደንብ መንፋት አለበት። ፎር ዳት ሪዝን ያ ደግሞ ኬካችን በደንብ እንዲነፋ እንቁላሉን በደንብ መምታት ይኖርብናል። በትዕግስት ይነፋል፣ ቮሊም ይኖረዋል። ከዛ ደግሞ ምንድነው ቤኪንግ ፓውደሩ ደግሞ ሞር እንዲነፋ ያደርገዋል። አሁን እንቁላልና ስኳሩ ቫኒላው አብሮ ተመቷል። ቀጣይ ደግሞ የሚቀመሙ ቅመማዎች አሉ። እነሱን እናይና ፊት ለፊት ላይ ያለው ኬክ ሲሰራ ኦቨን ውስጥ ሲገባ ያ ይወጣዋል ማለት ነው አይደለ? ይባት አዎ። ስለዚህ ቀጥሎ ፉርኖ ዱቄት ኦኬ። ሶስት አራት አምስት
አራት እንቁላል ሰባት ስምንት ዘጠኝ አስር ማንኪያ አራት እንቁላል ስድስት ማንኪያ ስኳር ቫኒላ በክዳኑ እና አስር ማንኪያ ከዛ ወተትም ያስፈልጋል ወተት ኬክ ላይ የግድ ነው ትንሽ ኮንስታንሲዮን በምትፈልጉት መጠን የግድ የግመል ወተት መሆን የለበትም አይ ነገርኩ እኮ ዘመናዊ አፋር ነው ያኛው አፋር አለቀ በቃ አሁን የምናወራው ስለ ዘመናዊ አፋር ነው እና አፋር ደግሞ ላይፎ እለታዊ ነው ዛሬ ቀን ነው ግን ያው ሲሰራም ራሱ እለት እለት ነው የሚሰራው ሙቀት ስለሆነ ተሰርቶ አይቀመጥም አይቀመጥም ወዲያው ነው የሚበላው ባክቴሪያ ምናምን የሚባል ነገር ዛካቢ ላይ የለም ማለት ትኩስ ነው የሚበላው ፍሪጅ ራሱ በጣም ተምፐሬቸሩ ሃይ ስለሆነ ከተማ መሃልም ቢሆን ፍሪጅም ቢኖር ተለምዱም የለም ሱብሃንአላህ አፋር ላይ አሁንኛ ምግብ በርተን የቀረውን በኮንቴነር አርገን ፍሪጅ ማስቀባት ምናምን አልተለመደም አልሐምዱሊላህ እንደውን ያፋር ባለውን ጎረቤ በመሆኑ ኦኬ ታርፍ የሚቀመጥ ምግብ እኛ ጋራ የለም ብዙ ጊዜና በዚህ በጣም እኔም ራሴ በጣም ደስ ይለኛል አፋር ያፋር ባህል ይሄኛው ብዙ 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 ታሪክ አለ ብዙ ጥሩ ካልቸር አለ ባይ ዘ ዌይ አፋር ይሄ ቤኪንግ ፓውደር ይባላል ወደ ኢንድ ኦፍ ዘ ሁሉም ነገር ከጨረስክ በኋላ መጨረሻ ላይ አንድ ሁለት ቲስፑን እንደንትነህ ነው አሁን ለዚች ኬክ መጣ ነው እኔ መሰራው ከዛ በኋላ ምን እናረጋው ነገር ጨርሰናል ማለት ነው እንደዚህ አይነት ቦሎች ይሄንን እንደዚህ አይነት ቦል ላይ በምትሰራው መጠን ላይ ቦል ላይ አርገን ኦቨኑን እስከ 280 250 ድረስ አድርገን ከላይም ከታችም አብርተን እንከተዋለን ማለት ነው ኢሚዲየትሊ ፓትራው ላይ አርገን እንከተውና ስለዚህ ይሄን በኋላ ይሄን ይሰጣናል አዎ ሲወጣ ግዜ ይሄን ሳይዝ ያለው ሶፍት ኬክ ታወጣለህ ማለት ነው አሁን ይሄ እንትኑ ምንድነው ሶፍት ኬኩ ኦልሞስት ማንንም ሰው ያቀዋል ብለን እናስምቻለን አሁን ወደ ካስተርድ ክሬሙ ስንመጣ ደሞ ካስተርድ ክሬሙ ምን ተጠቀመው ይሄኛውን ክሬም ፉል ክሬም ኮንሰንትሬትድ ሆነ ብዙ ፐርሰንቱ ክሬም የሆነ ወተት ነው maybe ይሄኛው ወተት እዚህ ሀገር ላይ ብዙ ላይ ይገኝ ይችላል እንዳልኩኛ ከውጭ ብዙ ነገሮች ለምንጠቀም ስለምናመጣ ነው ግን instead of that they can use cream cream መጠቀም ይችላሉ cream ይተካዋል fresh creamዎች local creamዎች አሉ ገበያ ላይ ይገኛሉ እነዛን creamዎች ይሄ replace ያደርጋል ስለዚህ ይሄኛውን ቆርቆሮውን ከከፈተን በኋላ okay ለሁለት ቦታ ተከፈተ ለምንድነው? የሁለት ቦታ እንትን ይለዋል ያፍነዋል። ኦኬ ላየሩ ነው። ላየሩ አይ በጣም ቶሎ አይፈስልህም። ስለዚህ የግድ ሁለት ቦታ ላይ መፍሰስ ይኖርብሃል ማለት ነው። ኦኬ ለዚህ ሳይዝ ግዴታ ብቻ ሳይሆን ሳይንስ ነው እንትም። ስለዚህ ለዚህ ሳይዝ ቶርታ እንበለውና ኬክ ይሄን ሁለት ይሄኛው concentrated full cream milk እንጠቀማለን in case ይሄ ካልተገኘ as i told you እንትኑን መጠቀም ይችላሉ ክሬሙ መጠቀም ይችላል የግድ እንትኑ መሆን የለበትም ይሄ ደግሞ ፓውደር ዱቄት ነው any powder ዱቄት ማንኛውም ብራንድ ሊሆን ይችላል ግን ፓውደር ዱቄት ነው ፓውደር ወተት መሆን አለበት ፓውደር ወተት አንድ ሁለት ሶስት አራት ፉል የሆኑ ማንኪያዎች ይበቃሉ ኦኬ እዚህ ለመስራት ማለት ነው ይሄም ብሊንደር ከዚህም ሌላ ኖርማል ይሄም ባይኖር በኖርማል የጁሰር ብሊንደር ብሊንድ ማድረግም ይቻላል ቀጥሎ ደግሞ ምን ተጠቀመው ስኳር ይሆናል ስኳር 1 2 3 4 5 6 ማንኪያ ስድስት ማንኪያ ስኳር በጣም እንዲጣፍጥ ፈልጋለሁ አ እንት ነው የግድ ነው ክሬም አይደለ ከዛ ቫኒላ አፍኩ አይቀርም የግድ ነው ቴስቱንም ያጣፍጥልን ቫኒላ ስለሆነ አንድ ማንኪያ አንድ የሻይ ማንኪያ ኦር በክዳኑ አንድ አሁን እንግዲህ በየጊዜው ብቻ ሳይሆን በበዓል ቀን እንዲሁም በየጊዜው የሚሰሩ ነገሮች ናቸው እነዚህ በበዓል ቀንም በየጊዜው እኛ እንዳልኩ እኛ ጋራ ሁሌ በዓል ነው አፋር ጋር ወይኔ ከምታ አፋር ከተማ ያለው አፋር ብዙ አይነት ጣፋጮች ኦልሞስት እንደ አረብ ማለት ነው
ብዙ አይነት ጣፋጮችን ረመዳን ላይ ስፔሻሊ አሁን ይሄ ፈጡር ላይ ረመዳን ላይ ሁሌ እንጠቀማለን። ይሄንን ባፋር ክልልም ባፋር አካባቢ የሚሰራ ባህላዊ ምግባቸውንም ይሄን ዘመናዊ ይሁንም ኬክ እየሰሩ እንዲመገቡ እንጋብዛለን በዚህ አጋጣሚ። ኦኬ ባለም ስለሆነ ጣፋጭ ነገር የሚበላበት ጣፋጭ የሚበላበትም ስለሆነ ቢሞክሩት ይወዱታል። ሶሪ አንድ ነገር ረስቻለሁ። እሱም እንትና እቺ ካስተርድ ካስተርድ ፓውደር ትባላለች ቆርቆሮ የምትሸጥናት አንድ 3 ማንካ ነው ዩዥዋሊ ይሄ ፉል ሞላ ሞላ ማለት አለ ስፑኖቹ ሲጠቀሙ አዎ ኦኬ ፉል ስፑን መሆን አለባቸው እነኚህን አብሮ ይመታል እና ፍሬሽ ሚልክ ሶሪ ይሄን ያስፈልጋል ኦኬ ይሄ ካስተርዱ ያወፍራል በኋላ ኦኬ የካስተርዱ ጥቅም ይሄ ሞስቸር ወፈር የሚያደርገው ካስተርዱ ነው ስለዚህ ትንሽ ወተት እናረጋለን ወተት ዩ ካን ሴይ ሁለት ብርጭቆ ይሄንን በደንብ ካዋሃድን በኋላ ሎው ሂት በጣም ትንሽ በጣም ሙቀቱ ያነሰ ምድጃ ላይ አርገን ቀስ ብሎ ነው ቲክ መሆን ያለበት በነገራችን ላይ ኮርን ስታርቹ ይሄ እንደውም በለው ኮርን ፍላወሩ ቶሎ ነው የሚያወፍረውና ኃይለኛ እሳት ላይ ከጣድ ነው ቶሎ ብሎ ይወፍራል ቶሎ ሲወፍር ግን ይሄ እሳቱ እሳቱ ከባድ እሳት አይፈልግም ቀስ ብሎ የሚበስል እሳት ላይ ነው መሆን ያለበትና it takes some time ያ ማሰላችሁት ልክ እንደዚህ አይነት የእንቁላል መምቻ አለ አይደለ የእጅ መምቻ በሱ ያደረግን ቀስ ይያልን ያማሰልን እሳት ላይ በጣም ኦልሞስት ምናስበው እሳት ላይ እንዳለ ሆነ አዎ በእጅ መምቻ የእጅ መምቻ አለ አይደለ እሱ ያደረግን ያማሰልን ቀስ ይያልን በራሱ ሰዓት ልክ እንደ ምንድነው የሚባለው እንደ አብሲት ኦር እንደ ቡላ የለም እንደዛ ነው ቀስ ይያለ ግን ባንዴ እንት ማለት የለበትም ሙቀት አይፈልግም ከፍተኛ ሙቀቱ በጣም ዝቅተኛ የሆነ መሆን አለበት ቀስ ብሎ ያማሰልከው ያማሰልከው ስትሄድ እየበሰለ እየወፈረ ሲሄድ ነው ቆንጆ ጣዕም የሚሆነው አሁን ይሄንን እንደምናደርገው ማለት ነው እዚህ ጋር ያለውን ወፍራም የሆነ የሞስት የካስተርድ ይሄ ካስተርድ ነው በቃ እንደዚህ ይወፍራል ማለት ነው እንደዚህ ልክ ወፍር ሲል እናወጣዋለን ከዛ ኬካችንን እንዳልኳችሁ ከላይ ያለውን የበሰለውን ብራውን ፓርቱን ኦኬ እናወጣዋለን ያ ብራውን ከኬኩ ላይ ያለው ከሶፍት እናወጣና ለሁለት እንቆርሰውና ይሄ መቀባት ነው ይሄ ይቀባል ካስተርዱን እንቀባዋለን ከላይ ይሄኛው ከላይ የፈረፈርኩት ደግሞ ይሄ ከላይ ያለው ብራውኑን ከላይ ፈረፍረዋለሁ አንድ እንደዚህ ለዲኮር ደግሞ ከሶፍት ኬኩ ላይ የተነሳው ብራውን ነገሩ ተፈርፍሮ ተፈርፍሮ እዚህ ላይ ካስተርዱ ላይ ይነሰነሳል ማለት ነው ያ ዋው ጀማል ዲት ነው አዳዲስ ነገር አለው ቴስቱ ራሱ አይደል እንደ በጣም የሚገርም ነው በጎረስ ቁጥር አዲስ ነገር ነው ማለት ነው የሚገርም ነው አይ ነው እና ብትሞክሩት በጣም በጣም እንዳልኳችሁ ግን ሞር የሚፈልገው ክሬሚ እንዲሆን በጣም ቴስቱን ይሄ በጣም የሚያጣፍጠው የወተቱ ክሬም ነው ወተት ላይ ያለው ቦዝ ወተት ላይ ያሉት ክሬሞች ስለሆነ ሞር ክሬም ካለም እዚህ ላይም ራሱ አዲሽናል ቱ ዚስ ዩ ካን አድ ክሬም ይሄ ባታገኙም ክሬሙና ይሄኛው ፓውደሩ ይሄም ፉል ክሬም ስለሆነ ነው ባይ ዘ ዌይ ኦኬ ፓውደሩ ፉል ክሬም ነው ይሄም ፉል ክሬም ነው ስለዚህ ኬኩን ቆይ ቆርሼ ልስጣችሁ ለምን እንደዚህ ትሳቀቃላችሁ እንደውም እሺ ጥሩ ፖርሽ ከዛ ሳህን ተቀብለኛለ ተቆርጦ ሲወጣም ጥሩ ይመስለኛል ቅድም አልበላውም ማለት ነው አሁን ገና ልትበሉ ነው አሉ ከዛ ፍሪጅ ይገባል ባይ ዘ ዌይ መቀዝቀዝ አለበት ልክ እንደዚህ ከዲኮር ከተደረገና ካለቀ በኋላ ያው ብራውን ነው ብለናል ይሄ ከላይ ተነሰነ ከላይ የቆረጥኩት ከላይ ያበሰል ነው የለም ከላይ ሲበስል ብራውን ሶፍት ኬኩ ሲበስል ከላይ ብራውን ይሆናል ያንን ብራውን ቀስ ብለን መጀመሪያ ብራውኑን ቀስ ብለን እናነሳለን እንደዚህ ልክ ረዘም ያለ የዳቦ ቢላዋ ስናነሳው እሱ ለብቻ ይፈረፈራል ከዛ እንደገና ለሁለት ደግሞ እንደገና ስፖንጁን እንቆርጣለን ኬኩን ማለት ነው ከዛ በኋላ የመጀመሪያው ላይ ካስተርዱ ይፈሰሳል እንቀባዋለን ሁለተኛ ላይ ደግሞ ካስተርዱን አለው ከዚህ በታች እዛ ላይ ለዲኮር ደግሞ ያኛውን ብራውኑን የፈረፈር አርገን ያለውን ፍሩት እንደዚህ የተዋበ እንዲሆን አሁን ላበላችሁ ነው እስካሁን ቅምሻ ነበር የቀመስነው አሁን ግን ልትበሉ ነው
ኬኩ ይሄን ይመስላል። ቀድማችሁ ስለቆረሳችኋት ዲኮሯን አበላሻችኋት። ኦኬ እኔም ያው ወረፋ ይጥብቄ አይላ ዋው ዋው ይሄውና አላችሁ ካስተርድ ኬክ ይሄን ይመስላል። ይታምራል ጀማል። በዚህ በኮሮና ዘመን መጎራረስ የለም እንጂ አይ ነው ይሄን ደስታችንን ምንገልጸው የተጎራረስ ነበር ይሄን በመብላታችን የሚገርም ነው። እንግዲህ በየቤታችሁ ናችሁ ፕሮግራማችንን የምትከታተሉ የኢቢኤስ ቴሌቪዥን ተከታታዮች፣ ይህ ፕሮግራም በጄል ሚዲያና ኮሙኒኬሽን ተዘጋጅቶ በኢቢኤስ ወደናንተ እየቀረበ የሚገኝ ልዩ የበዓል ፕሮግራማችን ነው። እንግዲህ ብዙ ሰዎች በዚህ ዝግጅት እንደተማሩበት አፋራንም በደንብ አድርገን እንዳስተዋውቀን ተስፋ አደርጋለሁ እና ኢባዲን በደ ከልብ እናመሰግናለን። ቀጣይ ወደ ሆነው ፕሮግራማችን እናልፋለን። አብራችሁን ቆዩ። መልካም ኢደል አድሃ አረፋ በዓል ኢድ ሙባረክ። ረመዳን ፈሐብሱ ቢልዓለም ንዒዲ አርሲ ረመዳን አክፊር ከፋት ርዒዲ አርፋ ሰዓን ነጠብና ናሱቁ ትዒዲ ነድዮ በካይሮ ካዱካት ተዒዲ ኢድ